የኢትዮጵያ ኤሌክትሪክ ተደራሽነት 51 በመቶ መድረሱ ተገልጿል በተያዘው የፈረንጆቹ አመት ከዓለማችን ህዝብ 91 በመቶ የኤሌክትሪክ ኃይል ተጠቃሚ መሆን መቻሉን የጠቆመው የአለም ባንክ ሪፖርት ይህን ዘርፍ ለመደገፍ ለታዳጊ ሀገራት ይደረግ የነበረው ድጋፍ እስካለፈው የፈረንጆቹ 2019 ድረስ ወደ 109 ቢሊዮን ዶላር መውረዱን ጠቁሟል በኢትዮጵያ የኤሌክትሪክ ተደራሽነት መጠኑ መሻሻሎች መኖራቸውን ያመለከተው ሪፖርቱ እንደ አጠቃላይ በአፍሪካ አሁንም ከ ሰዎች ስምንቱ የኤሌክትሪክ ኃይል አቅርቦት እንደማያገኙ ጠቁሟል ኢትዮጵያ በታዳሽ ሀይል ተጠቃሚነት 89 ከመ0 የተጠቃሚነት ደረጃ ላይ መድረሷንና ብክለት በሌለው መልኩ ምግባቸውን ማብሰል የሚችሉ ዜጎቿም 8 ከመቶ ብቻ መሆናቸውን አመልክቷል እንደ ኢትዮጵያ ባሉ ታዳጊ ሀገራት ላይ የሚደረጉ ኢንቨስትመንቶችና አለም አቀፍ የፋይናንስ ድጋፎች መጠናከር አለበትም ተብሏል በተያዘ በኢትዮ ኬንያ ባለ 500 ኪሎ ቮልት ከፍተኛ የህል ማስተላለፊያ መስመር ምሰሶዎች አቅራቢያ የህገ ወጥ ቤቶች ግንባታ ከጊዜ ወደ ጊዜ እየጨመረ መምጣቱን የኢትዮጵያ የኤሌክትሪክ ኃይል አስታውቋል ካለፉት ሁለት ዓመታት ወዲህ በ40 ምንጭ ከተማና አካባቢው የሀይል ማስተላለፊያ መስመሩን ተከትሎ በርካታ ህገ ወጥ ቤቶች እየተገነቡ መሆኑን ያስታወቀው ተቋሙ የኃይል ማስተላለፊያ መስመሩን ተከትሎ ከ መቶ በላይ የህገ ወጥ ቤቶች መገንባታቸውን ደርሼበታለው ብሏል የሀይል ማስተላለፊያ መስመሩ ዲዛይን ሲደረግ ከምሰሶ 325 ሜትር ርቀት ምንም አይነት የቤቶች ግንባታ ማካሄድ እንዲሁም ከ 30 ወዲህ ናቸውንም አዳጊ ጽዋቶች መትከል የማይፈቀድ መሆኑ በህግ ቢደነገግም በተጠቀሱት አካባቢዎች ግን ህጉን ተግባራዊ ማድረግ አልቻልኩም ሲል ተቃውሞ ተናግሯል መረጃውን ያገኘ ነው ከኢትዮጵያ ኤሌክትሪክ ኃይል የማህበራዊ ትስስር ገልጽ ነው አጠራ ያሉ የሀገር ውስጥ መረጃዎቻችንን ከማብቃታችን በፊት ደግሞ ቢዝነስ መረጃዎች እናጋራቸዋለን በኢትዮጵያ ንግድና ዘርፍ ማህበራት ምክር ቤትና በስራ ክሎት ሚኒስቴር የተዘጋጀው 12ተኛው ኢትዮ ቻምበር አለም አቀፍ የንግድ ትርኢት በአዲስ አበባ ኤግዚቢሽን ማዕከል ተከፍቷል በአመት ሁለት ጊዜ ይካሄዳል የተባለው የንግድ ትርኢቱ በትላንትና ሁለት የተከፈተ ሲሆን እስከ ግንቦት 29 ቀን ይቆያልም ተብሏል በንግድ ትርኢቱ ላይ ቁጥራቸው ከ200 በላይ የሚሆኑ አምራች ኢንተርፕራይዞች እንዲሁም በስራና ክሎት ሚኒስቴር ድጋፍ የሚደረግላቸው ስልሳ ሞዴል ኢንተርፕራይዞች መሳተፋቸውም ተገልጿል ከሀገር ውስጥ አምራቾች በተጨማሪ ከአፍሪካና ና ከመካከለኛው ምስራቅ የተገኙ አምራቾች ተሳትፈውበታልም ተብሏል በመድረኩ የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ የስራና ክሎት ሚኒስትር ዴታ ንጉሱ ጥላሁን እንዲሁም የኢትዮጵያ ንግድና ዘርፍ ማህበራዊ ምክር ቤት ፕሬዝዳንት ኢንጂነር መላኩ ዘዛውን ጨምሮ ሌሎች ጥሪ የተደረገላቸው እንግዶችም ተገኝተዋል በጀርመን ፍራንክፈርት የኢትዮጵያ ቱሪዝም ኮንቬንሽን ቢሮን በዓለም አቀፍ ደረጃ ለማስተዋወቅና ትስስር ለመፍጠር ያለመ አውደርኢ በመካሄድ ላይ ይገኛል በቱሪዝም ሚኒስትሩ አምባሳደር ጫሊ የተመራው የሉካን ቡድን በትላንትና ሁለት በፖሊሲ ፎረም የተሳተፈ ሲሆን ከኬንያ ከደቡብ አፍሪካና ና ከሩዋንዳ ቱሪዝም ሚኒስትሮች ና የስራ ኃላፊዎች ጋር ምክክር ማድረጉ ና የሁለትዮች ስምምነት ማካሄዱ ተነግሯል በአውደ የኢትዮጵያ ኮንቬንሽን ቢሮንና በምድረ ቀደምት ኢትዮጵያ ተሰበሰቡ የሚባለውን ብራንድ ከማስተዋወቅ ባለፈ ኢትዮጵያን በቢዝነስ ቱሪዝም ዘርፍ ስኬታማ ለማድረግ መንገድ እንደሚከፍት ታምኖበታልም ተብሏል ከግንቦት 23 እስከ ግንቦት 25 ቀን 2014 ዓም በሚከናወነው አውደሪ ኢትዮጵያን ጨምሮ ከመላው ዓለም ከ150 በላይ ሀገራት ተወካዮች ወደ 4000 የሚጠጉ የኢንዱስትሪ አገልግሎት አቅራቢዎችና ተጠቃሚዎች ከ2500 በላይ ከተለያዩ ሀገራትና ድርጅት የተጣጡ የሁነት አገልግሎት አቅራቢዎች እንዲሁም የግል የመንግስትና ሌሎችም የዘርፉ ተዋናያን እየተሳተፉ መሆኑን በጀርመን የኢትዮጵያ ኤምባሲ ያገኘ ነው መረጃ ያሳያል